هيوت فرجة بزونات ببزو وتأوردو جتا مولاج لبزو أنو مدارة شاولوية أفا زوريت لغامي سودقمو يسكيت نس أقودانانات نيهم لتكيتوج بتنكارينا بسنات لتاقلو دقمو يدستا فريوچوان يمتا قوادس مكنياتوم هيوت اندزينات مسرات بالالج بتلمدو فلانا برا كبابي يتلايو يبالتنا وتيتوچن تشطالج ببزو دمبنيوچوا تواقينتن كماترفو باشاغر لا كبابيو ليو دمقتنات هيوت قلال انبرچم مكنياتوم بزو وطاورادوچن الفالج رنديوم راسو لايم تسفا يقرطچبت گيزيم نبر بسيفتنيت بروگرام كتاقفچ بوالا گن هيوتوا ودعتي سمرافتا شكاكرا مقام في ينسر علي عبدالله جامع شنكور ورداء قبل سبديت انا فو اني دوران سيفتيني دي دان فجتشو دوريجو سيما دلغان قبان وان تفكو دلغان قبو سيطمان تا ميلان ركو ببيته انا فو ابجيكتان ناقي سوانين جروف جال ديتين تايجو سايا لچو اهون مجمرا سرائي لنجم نيدمو اقال قداتانيانين تصفى قريتي بيت كوتشي بيجي نبرة كذا بحالا إني دمو يشانكور وردا فيروس منتنا وارينين بذا ببرو سيفتني بروغرام إن بيتثقف عارقوني يوردا ويشانكور وردا مال إن من دا بس يتر بروغرام بيتثقف مني عارقونينا كذا بحالا تبرتاتاو ويعني ننسرع يسرعوا كور كمين يعجنيو بير يكتب يكتب كتب كوب يجابو كذا بحالا دمو ينسرع جمركم مجمرة تصفى قريتي نبرة كذا دمو إهنن يالله بسيفتني بروغرام صوت كذا زور صوت زور سلطانات سلطان سلا عج سرعة سلا عج كتبة صوت زور سلطانات تسلطون بزام مكنياتنا وهن سلا لجمرة جال قدرنا إثيوبيا كاسدك أشاشو يدهنت كنسانا يمكب واسطنا مرقا غجا بوليسيوشنا بروغراموش مكاكل بولتشي سبات سامتا مرتز أدكو يما براوي تبقى بوليسي كيني بطال بوليسيو كمياتا كورباشو مساسوش مكاكل سفي يسرع دل بمفترنا كت تادقاف بمرق يزيكوشن يمكب واسطنا مرقا غجا عندونو يننم ود إتاما لمرق يكتموش يمكب واسطنا استراتيجي منشاهونو ياغلق لسيهون بزرفوم يا اگر استنا يوچ اگر لمدوش تتامرو يكتموچ يمگب واستنا استراتيجي تزگاجتونا بمينستروچ مكربيت صدقو يكتما لماتاوي سيفتني پروگرام تقرصو بمجمريا ود سرا يتگباو ب 2009 عامت امرت ب 11 كتموش نبر ياو اندهرر انگدي ياو باگر اقفن درجه اندهرر كتمام پروگرامو ب 2009 عامت امرت نو يتجمرو ب 11 كتموش لاي مالت نو ከስራንዱ ከተሞች አንዱ ሀረር ከተማ ነው የዛን ጊዜ እንግዲህ ስንጀምር አጠቃላይ ተቀመጫችን ብዛት 6785 ነበር ከነዚህ ውስጥ የ 5695ቱ የአካባቢው ማጠቃሚው ሲሆኑ 1085ቱ ደግሞ የቀጣ ድጋፍ ተጠቃሚ ይባላሉ የአካባቢው ማጠቃሚዎች በአምስት ዘርፎች ላይ ነው ተሰማርተው ሲሰሩ የነበረው ይሄም በደረቁ ሻሻ አሰባሰብ ባረንጓዴ ልማት ስራ በውስጥ ለውስጥ ኢንፍራስትራክቸር ስራ የመንገድ ጠገና አነስተኛ የኳስ ሜዳዎችን የመስራት እነዚህ እንደዚህ አይነት ነገሮችን አራተኛው ደግሞ ተፋሰስ ጉርጂሪያ የሸለቋማ ቦታዎችን ለከተማ ግብርና ምቹ የማድረግ ስራ ሲሆን አምስተኛው ደግሞ የተፋሰስ ስራ ነው የሚሰሩት እነዚህ ሰዎች እየሰሩ እንግዲህ በየወሩ ከፍያ ይከፈላቸዋል ለሶስት አመት ነው በፕሮግራሙ የሚቆዩት ሶስት አመት ከቆዩ በኋላ ከዚህ ፕሮግራም ግራጁዌት ያደርጋሉ ወይንም ይወጣሉ ማለት ነው ይዛን ሰዓት የቆጠቡትን ቁጠባቸውንና መንግስት ደግሞ ለእያንዳንዱ ሃውስሆልድ የሚሰጠው ደግሞ ግራንት አለ $500 ማለት ነው በዛን ጊዜ በነበረው የምንዛሬ ዋጋ ለእያንዳንዱ ቤተሰብ ወደ 14700 ብር እንዲደርሳቸው ተደረገ ያንን ብር
ቀደም ሲል እንግዲህ በሶስት አመት ቆይታቸው ከሚሰሩት ያካይልማት ስራ ጎን ለጎን የሚሰጣቸው ስልጠናዎች የድጋፍና ምክር ስራዎች የቢዝነስ ፕላን ስልጠና የቴክኒክና ሙያ ስልጠና የሙያ ስልጠናዎችን እንዲወስዱ ተደርጎ ዝግጁ ሲደረጉ ይቆዩና በኋላ ላይ 3 አመቱ ላይ ይሄንን ግራንትና ቁጠባቸውን ይዘው የራሳቸው የገይ ማስገኛ ስራ ላይ እንዲሰማሩ ነው የሚፈልገው። ፕሮግራሙ የተሰጣቸውን የተለያዩ ስልጠናዎች የህይወት ክህሎት የገንዘብ አያያዝ የንግድ ክህሎት የንግድ ዝግጅት አዘገጃጀት የንግድ ቅድ አዘገጃጀት እንዲሁም ቴክኒካል ስልጠናዎች የተለያዩ ድጋፎችን በመጠቀም ውጤታማ የሆኑ ተጠቃሚዎች አሉ። ከነኚህ ውጤታማ ተጠቃሚዎች አንዷ እቺ ወይዘሮ ሚስራ አልይ የተባለችው ነች። ለስኬት ከበቁት መካከል አንዷ እሷ ነች። ይህች ተጠቃሚ አካል ጉዳተኛ ነች። በ2009 ነው ወደዚህ ፕሮግራም የገባችው። ወደዚህ ፕሮግራም ስትገባ ያው 3 ቤተሰብ አላት፣ እሷ ልጇና ባለቤቷ እና ምንም የሌላት ቤት ውስጥ ጫት ስትቀም እና የተለያዩ አላስፈላጊ እንትኖች ጊዜን የሚያባክኑ ነገሮች ላይ ጊዜዋን የምታባክን ነበረች እና የስራ ፍላጎትም የሌላት ነበረች። ወደዚህ ፕሮግራም ከተቀፈች በኋላ ግን የተለያዩ ስልጠናዎችና ድጋፎችን ስታገኝ ያመለካከት ለውጥ ማምጣት የቻለችና አካል ጉዳተኝነቷ ሳይበግራት ለውጤት የበቃች ሴት ነች ማለት ነው። እና ተሞክሮቿንም ለሌሎች ተጠቃሚዎች በተለያየ ጊዜ በተለያየ መድረክ ላይ እየቀረበች ተሞክሮዋን ስታካፍል የቆየች ሴት ነች። በቅርሚያ ያው የመጀመሪያ ፕሮግራም የመጀመሪያው የሴፍቲኔት ፕሮግራም ተጠቃሚ የነበሩት የአካባቢ ልማት ተጠቃሚዎች 969 እንዲሁም ደግሞ የቀጣ ድጋፍ 184 ነበሩ። የአካባቢ ልማቶቹን ወደ አባውራ ወይ ማውራስን ቀይራቸው 415 ናቸው። ይሄንን ይዘን ነው ወደ ቀጣታ 29 ላይ ሚያዚያ ወር ስራ የጀመርነው። ከዛ በመቀጠል ነው እንግዲህ ያው ስራዎቹን በአምስት የተለያዩ ፕሮግራሞች የተከፋፈሉ እነዛ ስራዎች መስራት የጀመርነው ማለት ነው። በከተማችን በሴፍቲኔት ተጠቃሚ የሆኑ ዜጎች በየጊዜው እየተበራከተ የመጣና ለበርካታ ዜጎች የምግብ ዋስትና ከማረጋገጡም በላይ በኑሯቸው ላይ ተጨባጭ ለውጥ እያመጣም ይገኛል። ከዚህ ባለፈ በከተማዋ ገጽታ ግንባታ ላይም ጉልህ አስተዋጽኦ እያበረከተ ይገኛል። ከረፈላና ገጣይ ዜኒን ገጣይ ትርፊ ጉጃ ዱራት የቀርሽ ቁደሳዲ ነርከደ ሰንቦደ ኦስማን ሰንደለጎ አመላሲን ቀቡ ዱራት ናማጂን ኒን አራ ናማኒ ወሎላ ማል በቃ አከተኮን ተታይቹ ዲማስኒን ቃም ደንታንቀብ በቃ አብዲው ተደቲን ጅራምረ ሳምቦደ ሰልጣናን ዶፌ አካታ እቲናማ ወሊ ገሉ አካታን እቲማሚላ ከያቀበዱ ዙሪ ለማፋረጥ ካሮራ ባፈዴ ካኖጀል ከዛ በቃ ይሄንን ስራ ጀመርኩኝ። ይሄ መጀመሪያ ተስፋ ቁርጬ ነበር። ይሄን ስራ ከጀመርኩ በኋላ ለመጀመሪያ ጊዜ ወጥቼ አብሽና ምናምን አወጣውና ቁጭ አልኩ እዚህ መንገድ ላይ። ከዛ በኋላ የመጀመሪያ ጊዜ 13 ብር ትርፍ ይዤ ገባ ወደ ቤቴ። አሃ ለቀይህም አለ ብዬ ከዛ ቀጠልኩና በቃ ትርፍ እያገኘው ሲሄድ ይህንን ስራ እያሰፋ መጣሁ ነው። በቤተሰብ ደረጃ እነዚህን ሰዎች ስናያቸው ወደ 4200 ቤተሰብ ነው በዚህ ፕሮግራም ሰፖርት እያደረግን ያለ ነው ማለት ነው። እንግዲህ አፕዴት የሆነው የሐረር ከተማ የቤተሰብ ብዛት መረጃ ኤግዛክቱ እንትን ባንልም ጉግል ሰርች ብናደርግ ወደ 46000 ሃውስሆልድ አለ ነው መረጃዎች የሚያሳዩት። ከዛ ውስጥ እንግዲህ ኦልሞስት ወደ 9% ቤተሰብን አድሬስ እያደረገ ነው ይሄ ፕሮግራም ማለት ነው። ያው በመጀመሪያ እንግዲህ ያው የአካባቢ ልማት ስራ እየሰሩ በየጊዜው በአዳራሽ ስልጠና ይሰጣቸዋል። እንዲሁም በየወሩ የተለያዩ በየወሩ ያው በስልጠና ለያሰልጣኞች ስልጠና ለወረዳ ላይ ላሉ ልጆች ተሰጥቶ
እነሱ በየወሩ በየወረዳው ተከፋፍለው ያሰለጥኗቸዋል። ያም እንግዲህ ሰልጣኞች ተነሳሽነት እንዲኖራቸው ከሌሎች ጋር እንዴት ነው የሚግባቡት፣ እንዴት ነው ገንዘባቸውን የሚይዙት፣ ንግዳቸውን እንዴት ነው መምራት ያለባቸው፣ የንግድ ቅድ እንዴት ነው የሚያዘጋጁት የሚለውን በሙሉ በርዕስ ተዘጋጅቷል። በፌዴራል ደረጃ የተዘጋጀለ ያንን በየወሩ በመጀመሪያ ስልጠና ይሰጣቸዋል። በ15ኛው ቀን ደግሞ ድጋፍና ክትትል እየተደረገ ያንን በየወሩ በየሁለት ወሩ እኛ ዝግ የገመገመን ምን ደረጃ ላይ ደርሰዋል የሚለውን ነገር ሁሉ እየተከታተልን አሁን ሁሉም ተጠቃሚዎቻችን በዚህ ጊዜ አሁን የጀመሩት ወደ ገቢ ማስገኛ ስራ እንዲገቡ ካሁን ግራንቱን ሳይወስዱ ቀድሞ ወደ ገቢ ማስገኛ ስራ እንዲገቡ የማድረግ ስራ ተሰርቷል ማለት ነው። እና የተለያዩ ስልጠናዎች ነው የሚሰጣቸው። በየወሩ ነው የሚሰጠው ስልጠና። የንግድ ክህሎትና የንግድ ቅድ አዘገጃጀት በአዳራሽ ሲሆን፣ ሌላው ግን በሚሰሩበት ቦታ ላይ አንድ ቦታ በማድረግ አንድ አሰልጣኝ ለ30 ተጠቃሚዎች ስልጠና በየወሩ ይሰጣል ማለት ነው። በዛ ሁኔታ ነው እየተሰጣቸው ያለው። አልባስ ገልጽላችሁ ባለ ታሪኳም አይታችሁ እንደሆነ ምንም ስራም አትፈልግ። የሆነ ቃ እንኳን ለመሸጥ ብላ ውጪ ወጣ ሰዎችን በመሳደብ ሰዎችን ተለያየ ነገር እያደረገች ሰዎችን መታሸሽ የነበረች ሰው ነች። ነገር ግን ምንድነው የሆነው? አሁን ላይ ልክ ስልጣናዎችን ያገኘች ስትመጣ ይሄ ሞቲቬሽናል ትሬኒንጎችን የገበያ ያያዝን የንግድ ክህሎትን ያገኘች ስትመጣ ምንድነው የሆነችው ማለት ነው። ወዲያውኑ ወደ ስራ ነው ወጣችው። ያንን ስታባራቸው የነበሩ ሰዎችን ወደ ማያዝ ማለት ከነዘዎች ቢዝነሶችን ክሬት ማድረግ እንደሚቻል ስልጣናው ከሰጣት በኋላ ከዛ እቁብ ወሰደች። እቁብ ምክንያቱም ብዙ ፎሎ አፖች እናደርጋለን። የተለያዩ ሰዎችም አሉ የባልትና ውጤቶችን የሚሰሩ እንጀራ ላይ እየተሰማሩ ሎዝ በመፈልፈል ላይ የተለያዩ ነገሮች ላይ እየተሰማሩ አሉ። እሷን ለየት ባለመልኩ የወጣችው ከነሱ መሃል አሁን ተሸላሚ የነበረች 40 ሺህ ብር በአገር ደረጃ የወሰደች እኛው ወረዳ ላይ ነው። ነገር ግን እቺኛዋ ለየት ያለ ባህሪ ነበራት። ለምን? ስራን ማትፈልግ ስራን ምጠላ ስራ ቦታ መጣ በቃ የተወሰነስ የሚሰሩ ሰዎችን መትረብሽ አይነት ሰው የነበረች ሰው ነች። ነገር ግን ትሬኒንጉ ምን ያህል እንደቀየራትና ከዛ በኋላ ላይ አሁን ላይ የደረሰችበት ደረጃ ላይ ስናይ በጣም ትልቅ ካፒታል ማንቀሳቀስ የጀመረችበት ሁኔታ፣ ለሰዎችም የስራ እድል መፍጠር የጀመረችበት ሁኔታ አለ። አኒ ፈራፈላና ተነከሳ እገ ሴፍቲኔት እንድፍታማ ማተሻኒ አኒ ማለቀ ሴፍቲኔት ካንምከነ ሚሰኖ ሶኒ ነገቲኒ ሰገንቱ መድሩ ሴንተረቲን ኡሮ ማለቀ አርከ ጀጩ ለፋቀ አኒ ማወሊገ ለኮኖ ኢላ አማ አንጋናስ ገከናቲ አማተሻን ታየቲን ስለኛ አመቴን ይጃለው ከመጀመራ ሲቀመጥ እዛ የሶብር ጋር ነው ተቀመጥኩት እጅጋ መጣው እንደገና ከዛ ደግሞ ተነሳው መጨረሻ ላይ እዚ ቁጭ አልኩኝ። ያው እዚ እየሰራው አሁን 5ኛ አመት እንጂ ያለው ይሄን ስራ ተገኘ። ትልቁ እንግዲህ ውጤታ መተናል አላመጣንም የሚለው አንዱ መለኪያው እሱ ነው። ሰዎቹን 3 አመት አቆይተን በቃ መበተን ሳይሆን ቀድም እንዳልኳችሁ እኛ ጋር ነበር 3 አመት ይቆዩት ስልጣናዎችን ወስደዋል። ግራንት የስጦታ ገንዘቡን ወስደዋል። ወደ ስራ ገብቷል። ከገቡ በኋላ ኢምፓክቱ ምን ነበር፣ ምን ውጤታ መጡ የሚለውን ነገር አሰስ እናረጋለን። ወርዳ ላይ ያሉ ባለሙያዎቻችን አሉ፣ እዚህ ያሉ ባለሙያዎቻችን አሉ። በጋራ ሆነን ምን ውጤት መጣ፣ ሰዎቹን እናቃቸዋለን። ያው 3 አመት በሙሉ ስንደግፋቸው ስለነበረ አድራሻቸውን የት ነበሩ የት ነው እየሰሩ ያለው የሚለውን ነገር ስለምናቀው እሱን አሰስ እናረጋለን። በዛም ነው ቀድም ያልኩኝን ወደ 60% ገደማ መጀመሪያ 57 ነበር፣ ከዛ እንደውም 60% ውጤታማ የሆኑ ሰዎችን ማግኘት ይቻል ነው። በዛ ነው እኛ እንግዲህ ከመጀመሪያው ጀምሮ ወደዚህ ፕሮግራም ሲገቡ የአካባቢ ልማት ስራ ይሰራሉ። ያንን ስራ እየሰሩ ብር ያገኛሉ። ከሚያገኙት 20% እንዲቆጥቡ እናደርጋለን ለሶስት አመት። እንዳውም 3 አመት መቆየት ያልፈለገ በሁለት አመት ውስጥም ያን ቁጠባ ይቆጥባሉ። ስልጠና ይሰጣቸዋል። እንዳልኩ በየወሩ ስልጠና ይሰጣል። ስልጠና ተሰጥቶ በ15ኛው ቀን ደግሞ ያን ስልጠና ምን ላይ ያደረሱት የሚለውን ነገር እንከታተላለን። ከዛ በኋላ ሁለት አመት መጨረሻ ላይም እኔ በቃኝ አሁን የራሴን ስራ መስራት ፈልጋለሁ ያለ ግራንቱ ማግኘት ይችላል። ግራንቱ ማለት ያው መንግስት የሚሰጠውን ብር ማግኘት ይችላሉ። ከዛ በፊት ግን አሁን ምንድነው በዚህ በምንሰጣቸው ስልጠና የራሳቸውን ስራ እንዲጀምሩ ነው እያደረግን ያለ ነው። በአካባቢያቸው ያለውን ስራ አይተው ያንን ስራ እንዲጀምሩ የማድረግ ስራ ነው የምንሰራው። ያንን ስራ እየሰሩ ቁጠባቸውን ይቆጥባሉ። ልክ ግራንቱ ከሁለት አመት ጀምሮ እስከ 3 አመት ድረስ መውሰድ ይችላሉ። ያንን ግራንት ወስደው በቀጥታ ያንን ስራቸውን እንዲያሰፉ ቀጥታ ወደ ስራ እንዲገቡ ነው የምናደርገው። ከዚህ በፊት በነበረው
ያው የተወሰኑት ፌል አድርገዋል ብዙዎች ያው ውጤታማ ቢሆኑ ያ እንዳይሆን አሁን ሁሉም ሰው ወደ ስራ እንዲገባ ስራውን እንዲለማመድ ቀድሞ የማድረግ ስራ ነው ጅጅረምኒን አመት ይጀሩ ጅጅረም አዱኛ አሪያት እንጅራጭ አዱኛ አሪያ ኡምሪት የታማን ዱራ አከማለት ይዛፈምተሰን ነቆጫው ጅርደጭ በከንቱ ያሳለፍኩ ጊዜያት ራሱ እየቆጨኝ የመጣ ነው ሰኒፎ ዛን ቁጣላ ማውካን ሰከንዲን ተከናመ ሆጀቴ ቦአካ ቀብዱዋን ናገለ አንድ ሰከንድ ለስራ ለቆረጠ ሰው ትርጉም እንዳለው አሁን ገባኝ ሰኒፎ ጅጅራ መጉዳ ጅራጭ ትልቅ ለውጣለኝ በኑሮ ውስጥ ብድር ደግሞ የሚያስፈልጋቸው ሰዎች ካሉ ደግሞ ከማይክሮ ፋይናንስ ጋር ዙሩ ዙሩ ስራው የሚሰራ ወረደጃ አንድ ማዕከል ላይ ስለሆነ በአንድ ማዕከል የሚሰጡትን ድጋፎች በሙሉ የብድር የቦታ ተጨማሪ ደግሞ የስልጠና ድጋፎች የምክር ድጋፎችን በአንድ ማዕከል በኩል ደግሞ እንዲያገኙ እየተደረገበት ያለበት ሁኔታ አለና ድጋፋችን ያው ስራችን ስኩል ድረስ እነሱን እየተከታተልን አሁንም ያው ሚስራኩ የተመረቀችው 2012 ላይ ነው ግራጁዌት ያደረገችው ቢሆንም ክትትላችን ድጋፋችን አሁንም እንዳለ ነው የተናከረከተና ድጋፍ ያደረገን ነው ያው እንግዲህ አሁን እነኚህ የኛ ስልጠና መስጠት እንዳለ ሆኖ ሰዎችን በበለጠ ለውጤት የሚያበቃቸው ምክንያቶች ምንድናቸው ካልክ ያንን ስልጠና ወስዶ ወደ ተግባር መቀየር ያንን ያገኙትን እውቀት ወደ ተግባር መቀየር መቻላቸው ነው አሁን እቺን ሴት ለውጤት ያበቃት አንዱ እሱ ነው ስልጣናውን በአግባብ ወስዳለች ምናልባት ጠይቋት ነግራችሁ ሊሆን ይችላል እዛ ሴፍቲ ኔት ላይ የተሰጠኝ ስልጣና በጣም ጠቅሞኛል ለምትለውና ስልጣናውን በአግባቡ ተከታትላ ወደ ተግባር መቀየር መቻሏ አንደኛ ለውጤት ያበቃት ነው ሌላ ቁጠባ መቆጠብ በባንክ ቁጠባ በደንብ ትቆጥባለች ያም ለውጤት አብቅቷታል ገንዘብ አታባክንም ከቤቷ እስከ ገበያ እንኳን የምትወስደው ንቃ በጋሪ ራሷ ነች ይዛ የምትሄደው ያም ወጪ እንድትቀንስ አድርጓታል ባሏም ከሷ ጋር ምንም ሲኖሩበት የነበረውን ምንጣፍ ነው አለኝ ድሮ በጣም የቆየ ፎቶአቸው ማን ያንን ፎቶ የሆነ ሰሌንና ምናምንና የሚተኙ የነበሩ ሰዎች ናቸው አሁን ላይ ግን ስለ ካፒታል ማውራት የጀመሩ ሰዎች ናቸውና አመለካከቷ ምን ያህል ይሄ ፕሮግራም እንደቀየራላትና ሌሎቹም አሁን እኛ ምንም አንለፋም ከዚህ በኋላ እሷ ላይ ለፍተናል ከዚህ በኋላ ሌሎቹ ምሳሌ ያደረግን ምናነሳትና በጣም የተለየች ሰው ነች አካል ጉዳተኛ ነች ግን አካል ጉዳተኛ ነች ሳያግዳት አሁን እንደውም እቁቦች ቢጣሉት እሷ ጋር ነው በጣም ብዙ እድሎችን አፍርታለችና ከዛ አንፃር በጣም የኛ ድጋፍና ከተተለ እንግዲህ ያው እየተከታተለ ምንድነው ሚዲያዎች እንዳገኙዋት የማድረግ ልምዷን የተለያየ ቦታ ላይ እንድታቀርብ የማድረግ ኤጀንሲውና እኛ አንድ ላይ በመሆን እነኚህ ስራዎች ነበር ስንሰራ የነበረውና ያው አሁን አስተማሪ የሆነ ተሞክሮችን አውጥታለች በያስባለሁ የከተማ ሴፍቲ ኔት ፕሮግራም የከተማ ደህንነት ምጣኔን ከመቀነስ ባሻገር ዜጎች ዘላቂ ኑሮ ለውጥ እንዲያመጡም ምክንያት ሆኗል። ዛሬ ላይ ከራሳቸው አልፈው ለሌሎችም አርአያ የሆኑ ግለሰቦች እየተበራከቱ ነው። ማለት አክኒን ይተወጀዱ ተቆፋ ደደብ ወኒ ጃሙሰን ደደብን ሰነከ ማለቀ ጅጅረም ቱፊን ኡፊንጀው ይጨው አልሐምዱሊላህ ማለት ሰኒፉ gena mazaa khudala mala farayonin ke hanga zaa sadiitti uji magala bobbaatu nojjat ojjatte galgala gize zaa sadiitti ngala hanaboda ulbatas akau saatau highlandi kana dikku saatau wonto taddadda kana unda anuma male nam takka khatukunjir harka khiyani nojjataachu zaa diddami afran kana kaysa zaa jaqo farraf ene bezi ainim yazagajew hullunum yesra mitayu bemulu barase bejjinum yazagajew አብሽም እቤቱንም አቆላው ከዛ በኋላ ነበር በርበሬ ምናምንም መቀንጠስ ምናምን በሰዎች አስቀንጥሼ ከዛ በኋላ የማስፈልገውን ቅመሞች ምናምን ጨምሬ ማዘጋጀው ሁሉ የሚያግዝ ይሄን ሁሉ እኔ ነኝ እጄ ነው የሚሰራው እኔ ከ24 ሰዓት ውስጥ 6 ሰዓት ብቻ ነው እረፍት ያለኝ እረፍት የለኝም ይሄን ቀኑ ሙሉ ሰጪ ሲገባ ከዛ ደግሞ ወደ ቤት ሲገባ ለነገ ጠዋት የሚያወጣውን ጥሬ እቃዎችን የሚቆላውን ቆልቼ የሚፈተጉን ፈተጌ የሚያስፈልገውን ነገር ዜቱንም ጨምሬ ምን አርገ አዘጋጅቼ ነው የሚያወጣው ከ24 ሰዓት 6 ሰዓት ብቻ ነው ረፍት ያለኝ ነው
سنر راك أشي دبا في ترباتا ماني لولبي أرى كابيتال لكي كما دبا لما تاجي مجمرا أسفاق بيكي بيك تكامي جينا بر مجمرا سرائي ودى سرائي سمارا مطو سبابر نبرا بيجي لأي اللو بمطو سبابر نو ين سرائي جمر كتو أهون جن كابيتالي ودو لمطو شيبر بلاي نو زي درس كوينا مطو سو انيا كم من ناوراو تيوري بلاي በህይወታቸው ተፈተነው ጥታም አይሆኑት እንደሚስራ የሚያስተላልፉትን መልእክት እንዴት እንደሚቀይራቸው አሁንም ያያየነው ጥይቱ ማለት ነው። ስለዚህ ተሞክሯል ለሌሎች እንድታስተላልፍ መድረክ እናመቻቻለን። እዛ መድረክ ላይ አስፈላጊውን ነገር እንታቀርብ እናረጋለን። የተለያዩ ሚዲያዎች ደግሞ እንደዚህ መተው እሷ ላይ ያለውን ነገር እየሰሩ የምታልፉት ነገር ቀላል አስተዋጽኦ የለውም። ይሄ መከጠልም አለበት ለቀጣይነት ማለት ነው። ለገበያ መታቀርበው ያባልተና ውጤትም ሁሉም እንዳቅሙ እንዲገዛ ከትንሽ እስከ ትልቅ እንዳቅሙ ከፍተኛ ገቢ ምንጭ ያለውም ወላ ትንሹም እኩል መግዛት እንዲችል ከትንሽ ጀምሮ መስፈሪያ መለኪያ በማዘጋጀት ለሁሉም ትሸጣለችና ይሄ ብዙ ደንበኞችን ማፍራት እንድትችል አድርጓታል። እንግዲህ ያንን ሌላ ቦታ ማያገኙትን ነው ይሄን ያደረገችውና ሌላው በጥራት እንትን ታቀርባለች ምርቷን በጥራት ታቀርባለች ያም ደግሞ እምነት አግኝታለች በደንበኞቿ ጊዜዋን በአግባቡ ትጠቀማለች የጊዜ ጥቅም ገብቷት በአግባቡ ስለምትጠቀም ያው ደንበኞችን በብዛት አፈርታለች እና ለስራው ከፍተኛ ተነሳሽነት አላት እና እነኚህ ሁሉ ተደምረው ነው ለውጤት ያበቋትና አሁን ሌሎችም እንግዲህ በዚህ ደረጃ እንዲሆኑ ነው እየሰራን ያለነው። ደሃ ደረጃ ያሉ ተብሎ ነበር ይሄ ፕሮግራም ሲደገፍ የነበረው አሁን ላይ ግን በጣም የሚገራርሙ ሰዎችን ያገኘንበት በቃ ማለት መስራት እየቻሉ በሳይኮሎጂካል ሜካፕ ሊደገፉ የሚገቡ ሰዎች ወጥተው መስራት እንደሚችሉ ሊበረታቱ የሚገቡ ሰዎች በኢትዮጵያ የነበሩ ሰዎችን ያወጣው ፕሮግራሙ ማለት ነውና እንደ አንድ ትልቅ አጋጣሚ ነው ብዬ ማስበው የሴፍቲኔት ፕሮግራም በከተማ ደረጃ ተጀምሮ በርካታ ዜጎች ጋር መድረሱ ለኔ እንደ ትልቅ ነገር ነው የሞስደው ማለት ነው። እንደ ተግዳሮት ብዬ የሚገልጸው ነገር ምንድነው የመስሪያ ቦታ ይፈልጋሉ ምን አሰለጠነው ምን አሰራቸው ቦታዎች አብዛኞቹ ይነስም ይብዛም ትንሽ ቦታ ይፈልጋሉ እና የመስሪያ ቦታ ላይ ያው ኤጀንሲው የራሱን ጥረት በርካታ ጥረት እያደረገ ነው ያለው። እነዚህ ነገሮች በኤጀንሲ ደረጃ በከተማ ምግብ ዋስትና ደረጃ ብዙ ስራዎች ለመስራት ከተለያዩ አመራሮች ጋር የተገናኙ የተለያዩ ስራዎችን እየሰሩ ነው። ግን ያወጣናቸው ያሉ አሉ በጣም ጎበዝ ጎበዝ ተጠቃሚዎቻችን እየወጡበት ያለበት ሁኔታ አለ። በርካቶቹ ስራ ጀምሯልና ከዛ አንፃር እነኚህ ነገሮች ቢመቻችላቸው እንደ ተግዳሮት ብዬ ማስባት የመስሪያ ቦታዎች ናቸው። ከዛ አንፃር እኔ እነኚህ ነገሮች እንትን ቢልላቸው ሚስራን የመሰሉ በጣም በርካቶች አሉ ብዬ ነው ማስበው። የሚስራ ህይወት ለብዙዎች ትልቅ መነሳሳትን ይፈጥራል። ከምንም ተነስቶ የተሻለ ስኬት ላይ መድረስ እንደሚቻል ማሳያናት። ተነሳሽነትና ቁርጠኝነት ካለ ለመለወጥ ምንም የሚገድብ ነገር የለም ትለናለች። እንዳውም ነማ ጅረኛ ከኪያ ጅራቱ ቃማ ሚጣማ ከኪያ ብራኩቴ ነማ ቃማ ፈያሳ ኦሶ ፈያ ቀቡ ቅሳሳ ጅሩ እንዳው ጎርሴቲን ደለጋ ህቱን ነቀይ ጅራቱ እንደኔ አካል ጉዳተኛ ብቻ ሳይሆን ጤነኛ የሆነ ሰውም ለስራ ቆርጦ እንድነሳ ነው ምክርም ሰጣቸው። ያልሰራ ሰው አያልፍለትም ከሰራ የማይደርስበት ደረጃ ስለሌለ እንኳን አካል ጉዳተኛ ቀርቶ ሌሎች ሰዎችም እንደዚህ ቁጭ ብሎ በከንቱ ስራ ሳይሰሩ ሰዓት የሚያባክኑትን ሰዎች ምክር ነው የሚሰጠው። በቀጣይ ይሄ የከተማ ምግብ ዋስትና ፕሮግራም ትኩረት ሊሰጠው ከሚገቡ ነገሮችና ከተማ ላይ ብዙ ዜጎችን ቢያገኝ ብዬ ማስባቸው ነገሮች አሉ። እና ምናልባት በተላልቅ ሂደት ላይ ምክንያቱም ብዙ ዜጎችን እየቀየረ መሆኑ ሚዲያ ትልቅ ሚና አለው ብዬ አስባለሁ። በጣም አድቮኬት ካረግን በጣም ብዙ ስራዎችን ከሰራንባቸው መንግስትም የበለጠ ለካ ብዙ ዜጎችን መቀየር እንደሚችል አምኖበት ነው እዚህ ስራ ውስጥ የገባው። የበለጠ ግን በጣም ሊደረስላቸው የሚገቡ ዜጎች እንዳሉ በዚህ ስራ ብዙ ነገሮችን ተመረናልና የበለጠ መንግስት አጠናክሮ እናንተ ደግሞ የበለጠ የሚዲያው ሚና በጣም ትልቅ ነው ብዬ ነው ማስበው።
كبراتنا كبران كاون سات جمرو يا بزنس تنكر مراجعشن ودن نانت مدرسوني جمرال بهراوي بانك لمنغستي ميسات او ياك ات اتابت درمت ان بهايا مست بمتو اندقت دبو السنة يا فاينانس زرفو لما رقاقات يميردو يا بوليسي ما شاشاوشن يفا اندم يادرق سياستاوك اكو يو يا يتوب يا بهراوي بانك بتيازو يا بجتامت لمنغستي ميسات اون ياك ات اتابت درمت ان بهايا مست بمتو اندقت دبو السنة يا بهراوي بانك الاركتروش بورد نهاسي عندك ان رتراس ራምስታ ተመረጥ ባካሄደው መደበኛ ስብሰባ ወዲያውኑ ስራ ላይ እንዲውሉ ካሳለፋቸው በርካታ የፖሊሲ እርምጃዎች መካከል በተያዘው የበጀት አመት ብሔራዊ ባንክ ለመንግስት የሚሰጠው የቀጥታ ብድር መጠን በእጅጉ ለመቀነስ የተወሰነውን ይገኝበታል። የቦርዱ ውሳኔ ይፋ የተደረገው አርብ ነሐሴ 5 ቀን 2015 ዓ.ም ሲሆን ብሔራዊ ባንክ ለመንግስት የሚሰጠውን የቀጥታ ብድር መጠን በእጅጉ በመቀነስ ከአምናው ከሲሶ ወይም ከአንድ ሶስተኛ እንዳይበልጥ ይወሰናል። ሲሆን በሌላ አነጋገር ይህ የብድር መጠን በ25% ይገደባል። የገንዘብ ሚኒስቴር ቀጥታ ብድርን እንደ የመጨረሻ አማራጭ የሚጠቀመው የመንግስት የግምጃ ቤት ሰነድ በበቂ መጠን ለገበያ መቅረብ ሳይችል ሲቀርብ ብቻ እንደሚሆን መግባባት ላይ መድረሱን ብሔራዊ ባንክ ባወጣው መግለጫ አስታውቋል። ባለፉት 2 አመታት ባጋጠመው ተካታይ ጫናዎች ኮቪድ ግጭት ድርቅ የመንግስት የውጭ ፍላጎት እንዲጨምርና የገቢ እድገት እንዲቀንስ በማድረጋቸው የኢትዮጵያ የፊስካል ተግዳሮት ከፍ ብሏል ሲል የገለጸ ማዕከላዊ ባንኩ ይህ በመሆኑም የመንግስት የበጀት ጉድለት በከፍተኛ ደረጃ ጨምሯል ብሏል። የውጭ ብድርና እርዳታ ውስን በመሆኑ አብዛኛውን የበጀት ጉድለት ከአገር ውስጥ የገንዘብ ምንጮች በተለይም ከኢትዮጵያ ብሔራዊ ባንክ በሚገኝ ብድር እንዲሸፈን መገደዱን ባንኩ አስታውሷል። የብሔራዊ ባንክ የዳይሬክተሮች ቦርድና ስራ አመራር በ2016 የበጀት አመት የዋጋ ንረትን ለመቀነስ ቅድሚያ በመስጠት በበጀት አመቱ ለመንግስትም ሆነ ለግሉ ዘርፍ በሚሰጠው ብድር እድገት ላይ ገደብ ለማስቀመጥ መወሰኑን ይፋ የተደረገ ሲሆን በ2016 በጀት አመት ሰኔ መጨረሻ የባንክ ወይም የክሬዲት ብድር እድገት በ14% ጣሪያ እንደሚገደብ በዚህም ሁሉም ንግድ ባንኮች የብድር እድገት እቅዳቸውን በዚህ የብድር ጣሪያ መሰረት እንዲያስተካክሉ ይደረጋል ተብሏል። በሌላ በኩል ባንኮች የጥሬ ገንዘብ እጥረት ሲገጥማቸው ከኢትዮጵያ ብሔራዊ ባንክ በሚወስዱት የአስቸኳይ ጊዜ የብድር ፋሲሊቲ ላይ የሚከፍሉት ወለድ ከ16% ወደ 18% ከፍ እንዲል ይደረጋል ረጋል የተባለ ሲሆን የማኒፋክቸሪንግ ምርቶችን ወጪ ንግድ እንዲያንሰራራ ለማድረግ የውጪ ምንዛሬ የማስተላለፍ ግዴታ forex surrender requirement እንዲቀንስ ተደርጓል። ብሔራዊ ባንክ ይፋ ባደረገው አዲሱ መመሪያ መሰረት የሸቀጦችና የአገልግሎት ላኪዎች ካፈሩት የውጪ ምንዛሬ 50 በመቶውን ለብሔራዊ ባንክ 10 በመቶ ለባንካቸው የሚያስተላልፍ ሲሆን ቀሪውን 40 በመቶ ወደ ራሳቸው የባንክ ሂሳብ እንዲያስገቡ ተፈቅዶላቸዋል። ይህ የተደረጉት የገንዘብ ፖሊሲ እርምጃዎች የባንክ ብድር ወይም ክሬዲት እድገትን ከመቀነስ ውጪ ብድሩን እንደሚያስቀሩ ልብ ሊባል ይገባል ያለው ብሔራዊ ባንክ የክሬዲት እድገትን መግታት በራሱ ግብ ሳይሆን በኢትዮጵያ የዋጋ ንረትን በቀጣይነት ለመቀነስ የሚደረግ የጋራ ዓላማ ወሳኝ ክፍል እንደሆነ ይታወቃል ብሏል። የብድር ጣሪያን በተመለከተ የተላለፈው ውሳኔ እስከ 2016 ዓመተ ምህረት አጋማሽ ድረስ ብቻ የሚቆይ ጊዜያዊ እርምጃ እንደሆነ ተገልጿል። ከዚያ በኋላ ባንኩ በአሁን ወቅት በአለም ላይ ያሉ አብዛኞቹ ሀገሮች ወደ የሚጠቀሙበት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ የሚሸጋገር እንደሚሆን ይፋ ተደርጓል። ብሔራዊ ባንክ በዋነኝነት ትኩረት አድርጎ እየሰራ ከሚገኝባቸው 3 ጉዳዮች ውስጥ ቀዳሚው የዋጋ ንረትን በአጭር ጊዜ ማረጋጋት እንደሆነ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የኢትዮጵያ ኢኮኖሚክስ አሶሲየሽን በቅርቡ ባዘጋጀው ዓለም አቀፍ ኮንፈረንስ መናገራቸው ይታወሳል። የአቅርቦት ውስንነት የማምረቻ ወጪ መጨመርና ማክሮ ኢኮኖሚያዊ ፖሊሲዎች በተለያየ ደረጃና በተለያዩ ጊዜያት በኢትዮጵያ ለዋጋ ንረት መንስኤ እንደሆኑ የኢትዮጵያ ብሔራዊ ባንክና ሌሎች አካላት ያደረጓቸው የተለያዩ ጥናቶች አሳይተዋል። ባንኩ በሰኔ 2015 ዓ.ም ባደረገው ዝርዝር ግምገማ የአቅርቦት ውስንነት የማምረቻ ወጪ መናር ውጫዊ ምክንያቶችን ጨምሮና ሌል የፊስካልና የገንዘብ ፖሊሲዎች በድምሩ በኢትዮጵያ ለተከሰተው የዋጋ ንረት አስተዋጽኦ እንዳላቸው
ማረጋገጡን አመላክቶ ነበር። በኢትዮጵያ በትካታይ በታዩ ውስጣዊና ውጫዊ ክስተቶች ኮቪድ ግጭት ድርቅ ዓለም አቀፍ የጂኦፖለቲካ ሁኔታዎች የተነሳ የፊስካልና የገንዘብ ፖሊሲዎች ላላ እንዲሉ መደረጉ በዚህ ጊዜ ውስጥ የማክሮ ኢኮኖሚ ፖሊሲዎች ለዋጋ ንረት ብቸኛ ምክንያቶች ባይሆኑም የዋጋ ንረትን የመዋጋት ስራን እንዳልደገፉ ያስታወሰው ብሔራዊ ባንክ ነሐሴ 5 ቀን 2015 ዓ.ም ምረት ይፋ የተደረገው ውሳኔ በመካከለኛው ጊዜ የዋጋ ንረት ስጋት እንደሚኖር ታሳቢ በማድረግ የዋጋ ንረትን በከፍተኛ ደረጃና በቀጣይነት ለመቀነስ ተገቢና ቁጥብ የፖሊሲ እርምጃዎችን መውሰድ ስለሚያስፈልግ የተወሰነ እንደሆነ ገልጿል። የዋጋ ንረትን ለመቀነስ ከሚወሰዱ አጠቃላይ እርምጃዎች በ2016 በጀት ዓመት ሰኔ መጨረሻ የዋጋ ንረትን ከ20 በመቶ በታች በ2017 ዓመተ ምህረት ደግሞ ከ10 በመቶ በታች ለማውረድ የታሰበው እቅድ ይገኝበታል። ውድ ተመልካቾች ለዛሬው የቢዝነስ ጥንቅር መረጃችን ያጋራናችሁ መረጃ ይህንን ይመስላል። ሳምንት በተለየ ርዕሰ ጉዳይ በሌላ የቢዝነስ ጥንቅር መረጃችን እስከምንገናኝ የሳምንት ሰው ይበለን። ሰላም ሳምንት ሰው ይበለን።